capital X represents the symbol of the element, and capital A represents the mass of the element, and Z represent atomic number. ኦኬ እዚህ ላይ እንግዲህ እንደምናየው ካፒታል ኤክስ የኤሌመንቱን ሲምቦል፣ ኤ ደግሞ ማስ ነምበር እንዲሁም ዜድ ደግሞ አቶሚክ ነምበርን ሪፕሬዘንት ያደርጋል ማለት ነው እዚህ ጋር። ፎር ኤግዛምፕል ካርበንን ተመልከቱት። ካርበን እዚህ ጋር 12 አለ፣ እዚህ ጋር 6 አለ። ስለዚህ ይቺ ማለት ኤ ነች፣ ኤ ማስ ነምበር ነች። ኤንድ እዚች ቦታ ላይ ደግሞ ዜድ ነች፣ ዜድ ማለት አቶሚክ ነምበር ነች። ስለዚህ ማስ ነምበራችን 12፣ አቶሚክ ነምበር 6 and C is the symbol of carbon። ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናል ተከታታዮች በእያላችሁበት እንደምን አላችሁ? ይህ የስምንተኛ ክፍል ጀነራል ሳይንስ ዩኒት 2 ኮምፖዚሽን ኦፍ ማተር የሚለው ቶፒካችን ነው። በዚህ ቶፒክ ውስጥ እንግዲህ ወደ 3 የሚደርሱ ሜን ኮንተንቶች አሉን። የመጀመሪያው early thinking about the composition of matter የሚላለን። ሁለተኛ ላይ ደግሞ ኢንሳይድ ኦፍ አናተም። ኢንሳይድ ኦፍ አናተም በሚለው ሜን ኮንተንት ውስጥ ሌሎች ሰብ ቶፒኮች አሉን። እንዲሁም በመጨረሻ ሞለኪውልስ የሚል ቶፒክ አለን። ሞለኪውልስ የሚለው ቶፒክ ላይ እንግዲህ ወደ 2 የሚደርሱ ሰብ ቶፒኮች አሉን ማለት ነው። በዛሬው ዕለት እንግዲህ በእነዚህ 3 ቶፒኮች ዙሪያ የምንወያይ ይሆናል። ከዛ በፊት ለቻናሉ አዲስ ከሆናችሁ ላይክ ማድረጋችሁን፣ ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲመጡላችሁ የዶል ምልክቷን መጫናችሁን እንዳትረሱ ማለት ነው። እስከ መጨረሻ ድረስ አብራችሁ ይቆዩ። መልካም ቆይታ። የመጀመሪያው ቶፒካችን እንግዲህ በዚህ ዩኒት ውስጥ early thinking about the composition of matter ይለናል። ኦኬ እንግዲህ አኒሸንት ታይም ስለ ኮምፖዚሽን ኦፍ ማተር ሲያጠኑ ወይም ጥናት በሚያካሂዱበት ጊዜ እንዴት ነበር የሚያስቡት የሚለውን ነገር ነው እዚህ ጋር ይዞልን የመጣ ማለት ነው። So the earliest recorded discussion of the basic structure of matter comes from ancient Greek philosopher, the scientists of their day. Look, አሁን እንግዲህ አኒሸንት ሳይንስ ስንል በዋናነት የግሪክ ፊሎሶፈሮች ናቸው። ኦኬ በሳይንቲስቱ ዘርፍ ወይም በሳይንሱ ዘርፍ ከፍተኛ ሚና ሲጫወቱ የነበሩ አኒሸንት ግሪካውያን ናቸው ወይም የአኒሸንት ግሪክ ፊሎሶፈር ወይም ፈላስፋዎች ነበሩ ማለት ነው። So some of them argued that matter is continuous. It could be divided endless into a small piece. ያ ማለት እንግዲህ ኮንቲነስ ነው ሲሉ አንድን ማተር ቢቆራርጡት ቆቢስ ወደሆነ ፒስስ እየተቀየረ ይሄዳል እንጂ እንዳያረግም ይላል። ለምሳሌ አንድን ቾክ ለምሳሌ ብንቆርጣት እየቆረጥን እስከመጨረሻው ድረስ ብንቀጥል ኤንድለስ ነው፣ እልቆቢስ ነው፣ ከይታ እየራቀን ይሄዳል እንጂ መቆራረጡን አያቆምም ብለው ያስባሉ ማለት ነው። እንግዲህ የኮንቲነስ አይዲዮሎጂ አራማጆች ማለት ነው። Others believed that matter is discrete. It cannot be infinitely divided. የዲስክሬት ቲዮሪዎች ደግሞ ምንድነው የሚሉት? አንድን ማተር እስከ ተወሰነ ጊዜ ተቆራረጥነው በኋላ ስቶፕ ያደርጋል፣ መቆረጡን ያቆማል ይላሉ። ስለዚህ ሁለት ቲዮሪዎች ነበሩ ማለት ነው። The continuous theory and the discrete theory. So, Democritus from 460 up to 370 before Christ expressed the belief that all matter consists of a very small indivisible particle, which he named atoms, meaning uncountable or indivisible. እንግዲህ ዴሞክራተስ ዲስክሬት ከሚለው አይዲዮሎጂ ውስጥ ነው የሚመደበው ወይም ከዲስክሬት ቲዮሪ ውስጥ ነው ያለበት። ስለዚህ የሆነን ማተር ቆርጠነው መጨረሻ ላይ ኢንዲቪዚብል ፓርቲክል ላይ እንደርሳለን፣ ሊቆራረጥ ወደማይችል ክፍል እንደርሳለን። ያ ምን ይባላል? አቶምስ ይባላል። አቶምስ ማለት እንግዲህ በግሪክኛ አንካቴብል ወይም ኢንዲቪዚብል፣ ሊቆረጥ የማይችል ሊከፋፈል የማይችል ማለት ነው። He thought of atoms as moving particles that differed in shape and size and which could join together. እንግዲህ እንዴት ነው የሚያስበው ዴሞክራተስ? አቶም የሆነ የሚንቀሳቀስ ፓርቲክል ያለው በሼፕ እና በሳይዙ የተለያየ የሆነ ማለት ነው። According to Democritus, matter is discrete. ስለዚህ በዲሞክራተስ አስተሳሰብ
ማተር ዲስክሬት ነው ወይም ቆርጠነው ሆነ ቦታ ላይ ኢንዲቪዚብል ወይም አንካቴብል ደረጃ ላይ እንደርሳለን ብሎ ነበር የሚያስበው ማለት ነው። Aristotle on the other hand argued that matter is divided into a smaller part. The division continues forever without any limit. እንግዲህ አሪስቶትል ምንድነው የሚያስበው? ማተር እስከ መጨረሻ ድረስ ይቆራረጣል እንጂ ስቶፕ አያደርግም መቆራረጡን ይላል። ወይም ዲቫይድ ማድረጉን አያቆምም ይለናል። He did not believe in microscopic building particles of matter. እንግዲህ አሪስቶትል ስለ ፕሮቶን፣ ኒውትሮን፣ ኤሌክትሮን ስለሚባሉ ነገሮች አያምንምም አሉ ብሎም አያስብም ነበር። ወይም አተም የሚባለው ነገር የለም ብሎ ነው የሚያስበው ማለት ነው። Therefore, according to Aristotle, matter is continuous, and he believed that matter consisted of a combination of fire, earth, air, and water. እንግዲህ እንዴት ነው የሚያስበው አሪስቶትል? ማተር የሚባለው ነገር አራቱን ነገሮች ይዟል። ፋየር፣ እርዝ፣ አየር ኤንድ ዋተር። እንግዲህ እሳት፣ መሬት፣ አየርና ውሃን ይዟል ብሎ ያስባል። ያ ማለት እነዚህ ነገሮች ለምሳሌ በሃይማኖታዊ ዘርፍ ስናያቸው የሰው ልጅ የተሰራው ከአራቱ ባህሪያተ ስጋና ከሶስቱ ባህሪያተ ነፍስ ተብሎ እንደሚወራው እነዚህ አራቱ ባህሪያተ ስጋ ይላቸዋል በሃይማኖት ማለት። ስለዚህ ፋየር፣ እርዝ፣ አየር ኤንድ ዋተር ከሚባሉ ነገሮች ነው የተገነባው ብሎ ነው የሚያስብ እንግዲህ አሪስቶትል ማተርን ማለት ነው። እንግዲህ ሁለቱ the continuous and discrete theory of matter እነዚህን ይመስላሉ። እዚህ ጋር ደግሞ ሞር እናወዳድራቸው እስኪ። comparison between the discrete and continuous theory of matter. discreteness theory ምን ይለናል? proposed by Democritus በዴሞክራተስ ነው ፕሮፖዝ የተደረገው። there is a limit to which matter is broken. ማተር እንግዲህ ብሮክ የሚያደርግበት ሊሚቴሽን አለው ወይም ብሮክ መደረጉ የሚያቆምበት ወይም አንካቴብል ደረጃ ኢንዲቪዚብል ደረጃ የሚደርስበት ሊሚት አለው ይለናል። and believed in the existence of atom. አተም መኖሩንም ያምናል የዲስክሬት ቲዮሪ ማለት ነው። when we come to continuous theory proposed by Aristotle, matter is infinitely divisible and rejected the idea of atom. ስለዚህ እነዚህ ሶስቱን ነገሮች ምን ይላል? ይቀበላል ማለት ነው። instead of atom ምን አለ ብሎ ነው የሚያስበው? ፋየር፣ አየር፣ ዋተር እና እርዝ የሚባሉ ነገሮች ናቸው አንድን ማተር የመሰረቱት ወይም ቢውልድ ያደረጉት ብሎ ነው የሚያምነው ማለት ነው እንግዲህ አሪስቶትል። ዴሞክራተስ ግን ምን አለ? አተም የሚባል አንካቴብል ወይም ኢንዲቪዚብል የሆነ ፓርት አለ። እያንዳንዱ ማተር የተገነባው ከአተም ነው ብሎ ያስባል ማለት ነው። ስለዚህ የትኛው ቲዮሪ ነው ከሞደርን ቲዮሪ ጋራ ትክክል የሆነው የሚለውን ወደታች የምናይ ይሆናል ማለት ነው። ኔክስት ላይ የምናገኘው ቶፒክ ደግሞ ኢንሳይድ ኦፍ አን አተም። ኢንሳይድ ኦፍ አን አተም ምን ይኖራል? ስለዚህ እዚህ ጋር ኦብጀክቲቮች አሉ። እንግዲህ በእያንዳንዱ ቶፒክ ውስጥ ኦብጀክቲቭ እንዳለ ተዚህ ቀደም በተደጋጋሚ እናገራለሁ። ዓላማው የቶፒኩ ዓላማ ምንድነው እንድናውቅ የተፈለገው፣ መጨረሻስ ላይ እንድናውቅ የተፈለገውን ነገር አውቀናል ወይ የሚለውን ነገር ሁሌም ቼክ ማድረግ መቻል አለባችሁ እላለሁ። what are the two parts of atoms? An atom consists of a tiny dense nucleus surrounded by electrons are spread throughout a relatively large volume of space around the nucleus. The nucleus contains a positively charged proton and a neutron, or simply neutral neutron. So, it is positively charged. ስለዚህ what are the two parts of atom ለሚለው ጥያቄ መልስ the dense nucleus and the surrounded electron. dense nucleus ሁለት ነገሮችን ይዟል። አንደኛው positively charged protonን ይዟል። ሁለተኛ ኒውትራል ኒውትሮንን ይዟል። ስለዚህ ኒውትሮን ኒውትራል ነው፣ ምንም አይነት ቻርጅ የለውም። ፕሮቶን ግን ፖዚቲቭ ስለሆነ ኒውክለሱ ፖዚቲቭ ነው እንላለን ማለት ነው። and the electrons are negatively charged which surrounded the nucleus.
because the amount of positive charge of the proton equals to the amount of negative charge on the electron. A neutral atom has an equal number of proton and electron. ስለዚህ አንድ አተም ሁለት ፓርቶች አሉት the nucleus and electron. ኒኩለሱ positively charged ነው ምክንያቱም ፕሮቶን የሚባል positively charged የሆነ ፓርቲክል ስለያዘ ኤሌክትሮን ደግሞ negatively charged ፓርቲክል ነው electrically neutral የሆነ ኤሌመንት equal number of proton እና electron ይዟል ይለናል okay ወይም an atom if an atom is electrically neutral has an equal number of proton and electron ይለናል ማለት ነው proton and neutron have approximately the same mass and are about 1800 times more massive than the electron. አሁን እንግዲህ ኒውትሮን እና ፕሮቶንን በማሳቸው ስናወዳድራቸው approximately the same ነው but ፕሮቶንን ፕሮቶንና ኒውትሮንን ከኤሌክትሮን ጋር ስናወዳድረው 1800 times ይበልጣል ኦኬ 1800 እጥፍ ያክል ይበልጣል ማለት ነው በማስ This means that most of the mass of an atom is in its nucleus. ስለዚህ የአንድ አተም አብዛኛው ማሱ ኮንሰንትሬት የሚያደርገው ኒኩለሱ ላይ ነው ማለት ነው ኒኩለሱ ላይ ያደረገ ማለት ምን ማለት ነው ማሱ ኮንሰንትሬት የሚያደርገው ኒውትሮኑ ላይና ፕሮቶኑ ላይ ነው ማለት ነው However, most of the volume of an atom is occupied by its electron. አብዛኛው ይዘቱ ወይም ቮሊዩሙ ደግሞ ኦኩፓይ የተደረገው በኤሌክትሮኑ ነው ይለናል ማለት ነው ለምሳሌ በስዕል ስናየው ወይም ዲያግራማቲክ በሆነ ሪፕሬዘንቴሽን ስናየው ይሄን ይመስላል እዚህ ጋር እንግዲህ ኒኩለሱ ነው እዚህ ውስጥ የምታዩት ኒኩለሱ እንግዲህ ሁለት ነገሮችን ይዟል ብያለሁ ኒውትሮን ይዟል ወይም ኒውትራል ኒውትሮን ይዟል ምንም አይነት ቻርጅ የሌለው ኒውትሮን እንዲሁም ፖዚቲቭሊ ቻርጅድ የሆነ ፕሮቶን ይዟል whereas ኤሌክትሮን ደግሞ ኔጌቲቭሊ ቻርጅድ ፓርት ነው እንደምታዩት እዚህ ጋር ያሉት ኤሌክትሮን ናቸው ይሄ ደግሞ ኤሌክትሮን ሼል ይባላል ኤሌክትሮን ሼል ማለት ኤሌክትሮኗ ኒኩለሱን የምትዞርበት መንገድ ነው ባጭሩ ኒውትሮን እና ፕሮቶን ቱጌዘር ደግሞ ኒኩለስ ይባላሉ ስለዚህ የአንድ አተም ስትራክቸር ይሄን ይመስላል ማለት ነው ስለ አተም እያወራን ከሆነ እላይ ካየናቸው ሁለቱ አይዲዮሎጂዎች ወይም ቲዮሪዎች መካከል ትክክለኛው የዴሞክራተስ ቲዮሪ ነው ማለት ነው ዴሞክራተስ እንግዲህ ዲስክሬት የሚል ቲዮሪ ነበር ይዞ ሲንቀሳቀስ የነበረው አርስቶትል ደግሞ ኮንቲነስ የሚል ነበር ስለዚህ በሞደርን ሳይንስ ኮንቲነስ የሚባለው ነገር ተቀባይነት አላገኘም ማለት ነው whereas discrete የሚለው የዴሞክራተስ አይዲያ ግን acceptable ሆኖ improve ሆኖ በሞደርን ሳይንስ ውስጥ ስቲል እንማረዋለን ወይም ተግባር ላይ እንጠቀምበታለን ማለት ነው ሌላኛው ደግሞ the subatomic particles atom possesses internal structure that is they are made up of even small particles which are called subatomic particles እንግዲህ አተም ውስጥ የሆነ ስትራክቸር አለው ያ ስትራክቸርም ኮምፖዝ የተደረገው ስሞለር ከሚባሉ ፓርቲክሎች ነው ያ ስሞለር ፓርቲክልስ ሰባቶሚክ ፓርቲክልስ ይባላሉ ሰብ ማለት እንደምታዩት ፓርት ማለት ነው ስለዚህ የአተም ፓርት ወይም የአተም ክፍል የሆነ ማለት ነው ስለዚህ አተም ይከፋፈላል ማለት ነው ለምኖች ነው የተከፋፈለ ለሰባቶሚክ ፓርቲክሎች ማለት ነው ስለዚህ what is subatomic particles a subatomic particle is a very small particle that is a building block of for an atom ስለዚህ ሰባቶሚክ ፓርቲክል የምንላቸው የአንድ አተም ቢልዲንግ ብሎክ ናቸው ማለት ነው ወይም አንድ አተም ኮምፖዝ የተደረገው ወይም የተሰራው ከሰባቶሚክ ፓርቲክሎች ነው ማለት ነው an atom contains three fundamental subatomic particles namely the proton
electron and neutron እንግዲህ እዚህ ጋር የምታዩቸው the proton, the electron and the neutron they are called subatomic particle ፕሮቶን እና ኒውትሮን ከዚህ ቀደም እንደነገርኳችሁ ኒውክለስ ውስጥ ይገኛሉ የአንድን አተም ማሱን አብዛኛውን የማሱን ክፍል የያዙት እነሱ ሲሆኑ ኤሌክትሮን ደግሞ ኒውትሮኑን ሪቮልቭ ያደርጋሉ ወይም ይዞራል ማለት ነው ስለዚህ በቮሊዩም ኤሌክትሮን ይበልጣል ማለት ነው ሰፊ ቦታ በመያዝ An atom has a definite number of proton, electron and neutron እንግዲህ አንድ አተም በውል የታወቀ ፕሮቶን ነምበር ኤሌክትሮን ነምበር እና ኒውትሮን ነምበር አለ ይለናል The structure of an atom describes how these particles are arranged to make an atom Okay ስለዚህ ስትራክቸራቸው የአንድ አተም ስትራክቸር ምን ዲስክራይብ ያደርጋል እነዚህ ፓርቲክሎች አንድ አተም ቢውልድ ለማድረግ እንዴት አሬንጅ እንደሆኑ ያመላክታሉ የሚገልጻል ማለት ነው The relative charge of a proton is +1 The electron is assigned a charge of -1 The neutron is assigned 0 charge Therefore ከዚህ የምንረዳው ፕሮቶን ፖዚቲቭሊ ቻርጅድ ነው ቻርጁን +1 ነው ኤሌክትሮን ደግሞ ኔጌቲቭ ቻርጅ ነው በ-1 ሪፕሬዘንት ይደረጋል ወይም አሳይን ይደረጋል ማለት ነው ነገር ግን ወደ ኒውትሮን ስንመጣ ቻርጅለስ ስለሆነ ምንም አይነት ቻርጅ ስለሌለው ዜሮ ቻርጅ ነው እንለዋለን ማለት ነው Since an atom has equal number of protons and electrons it's electrically neutral አንድ አተም እንግዲህ ኢኳል ነምበር ኦፍ ፕሮቶን እና ኒውትሮን ካለው ኤሌክትሪካሊ ኒውትራል ነው እንለዋለን ወይም አንድ አተም ኤሌክትሪካሊ ኒውትራል ከሆነ ኢኳል ነምበር ኦፍ ፕሮቶን ኤንድ ኤሌክትሮን ይኖረዋል ማለት ነው The proton has a mass of 1.673 times 10 raised minus 24 gram or 1.673 times 10 raised minus 27 kilogram and a neutron has a mass of 1.675 times 10 raised minus 24 gram almost the mass of proton and the neutron are the same thus the proton and neutron have almost the same mass since the mass of an electron is very small which is about 9.109 times 10 raised minus 28 gram. Its mass is assumed to be negligible or approximately zero. እዚህ ጋር እንግዲህ የኤሌክትሮንን ማስ ስናየው 9.11 or 9.109 times 10 raised minus 28 gram ስለሆነ negligible ወይም approximately zero ነው እንላለን ማለት ነው because it's around 2000 times less heavy than both the proton and neutron. ስለዚህ approximately የኒውትሮን እና ፕሮቶን ማስ 2000 እጥፍ ያክል ያንሳል ይለናል። ስለዚህ ስለ አቶሚክ ፓርቲክሎች ስለ ማሳቸው እንዲሁም ስለ ቻርጃቸው ይሄን ይመስላል ማለት ነው። ኔክስት እዚህ ቶፒክ ላይ ወይም እዚህ ቴብል ላይ nature and location of some atomic particle የሚል ቴብል አለን። እንግዲህ ኔቸራቸውን ወይም አጠቃላይ ባህሪያቸውን በዚህ ቴብል እናያለን ማለት ነው። particles name or subatomic particles name የመጀመሪያው ፕሮቶን አለን፣ ቀጥሎ ኤሌክትሮን አለን፣ ቀጣይ ኒውትሮን አለ። ስለዚህ ሎኬሽኑ የት ነው? አክቹዋል ማሱ ምንድነው? ሪላቲቭ ማሱ ወይም AMU ምን ያክል ነው? አክቹዋል ቻርጁ ሪላቲቭ ቻርጁ ምን ያክል ነው የሚለውን ነገር እናያለን ማለት ነው። ስለዚህ የፕሮቶን ሎኬሽን ኒውክለስ ውስጥ ነው። አክቹዋል ማሱ ደግሞ 1.673 times 10⁻24 ነው ኢን ግራም ማለት ነው በግራም። ሪላቲቭ ማሱን ስናይ ደግሞ 1.00728 AMU which is approximately 1 okay and actual charge ስናይ ደግሞ plus 1.60218 times 10⁻19 coulomb actual charge and relative charge ደግሞ plus 1 ነው ማለት ነው። ስለዚህ በአክቹዋል ቻርጅ እና በሪላቲቭ ቻርጅ መካከል ዲፈረንስ እንዳለ ማወቅ ያስፈልጋል።
በሪላቲቭ ማስ እና በአክቹዋል ማስ መካከል ልዩነት እንዳለ ማወቅ ያስፈልጋል። ኦኬ እንደምታዩት እዚህ ጋር 1.673 ታይምስ 10 24 እና 1 ምንም አይነት ግንኙነት የላቸውም። በጣም የተራራቁ ቁጥሮች ናቸው። እዚህ ጋርም 1.6018 times 10 19 and plus 1 they are very far apart. በጣም የተራራቁ ቁጥሮች ናቸው። ኔክስት subatomic particles electron location outside the nucleus or the shell. ስለዚህ የኤሌክትሮን ሎኬሽን outside the nucleus ነው ወይም በሻሉ ላይ ይገኛል። አክቹዋል ማሱ 9.109 times 10 ግራም ነው። ሪላቲቭ ማሱ ደግሞ 0.00055 ኦልሞስት 0 ነው ማለት ነው ማሱ። ስለዚህ እዚህ ጋር negligible ነው ያልነው ለዛ ነው negligible ወይ approximately 0 ይለናል ላይ። እዚህ ጋር ደግሞ አክቹዋል ቻርጁን ስናይ -1.60218 times 10 ነው። እንግዲህ አክቹዋል ቻርጅ ኦፍ ፕሮቶን እና ኤሌክትሮን the same ሆነው ነገር ግን ፖላሪቲያቸው ተቃራኒ እዚህ ጋር ፕላስ ነው እዚህ ጋር ማይነስ ነው። ሪላቲቭ ቻርጃቸውንም ስናይ the same ነው but ፖላሪቲያቸው ኦፖዚት ነው እዚህ ጋር ፕላስ እዚህ ማይነስ። and the third subatomic particle is the neutron. ኒውትሮን ሎኬሽኑ ኒውክለስ ውስጥ ነው። አክቹዋል ማሱ 1.675 times 10 ነው። almost the same as the mass of proton ከፕሮቶን ማስ ጋር ተመሳሳይ ነው። and relative ማሱ 1.00866 which is approximately 1 AMU ነው። and actual ቻርጁን ስናይ ደግሞ 0 ነው። ሪላቲቭ ቻርጁም 0 ነው። ስለዚህ እዚህ ጋር ያለው ቴብል የሚያመላክተው አጠቃላይ ስለ ሶስቱ ሰብአቶሚክ ፓርቲክል ያለውን ባህሪ ነው። ሎኬሽናቸው፣ አቶሚክ ማሳቸው፣ አክቹዋል ማሳቸውን፣ ሪላቲቭ ማሳቸውን፣ አክቹዋል ቻርጅ እና ሪላቲቭ ቻርጅን በተመለከተ በዚህ ወይ መረዳት ያስፈልጋል ማለት ነው። ዜን ኔክስት የምናገኘው ፖይንት ደግሞ አቶሚክ ነምበር ኤንድ ማስ ነምበር። All atoms can be identified by the number of proton and neutron they contain. ስለዚህ ሁሉም አተሞች አይደንቲፋይ ሊደረጉ የሚችሉ ወይም ልንለያቸው የምንችለው በነምበር ኦፍ ፕሮቶን እና ኒውትሮናቸው ነው ማለት ነው። So, the atomic number which is represented by capital Z of an atom equals to the number of proton in its nucleus. Atomic number ማለት number of proton ማለት ነው ባጭሩ። የፕሮቶን number which is atomic number. The atomic number is also the number of electrons that surround the nucleus of a neutral atom. If an atom is a neutral, the number of electrons and proton is the same. አንድ አተም እንግዲህ ኤሌክትሪካሊ ኒውትራል ነው ካል ቀደም ባልነው መሰረት ነምበር ኦፍ ኤሌክትሮን እና ነምበር ኦፍ ፕሮቶን the same ነው። ስለዚህ አቶሚክ ነምበር ማለት ነምበር ኦፍ ኤሌክትሮን ነው ማለት እንችላለን በኒውትራል አተም ጊዜ። But if the atom is not neutral, atomic number may not be the same as that of the number of electron. ግን አንድ አተም ኤሌክትሪካሊ ኒውትራል ሆነም አልሆነም አቶሚክ ነምበሩ ከፕሮቶኑ ጋር always the same ነው። but ከኤሌክትሮኑ ጋር the same ሊሆን የሚችለው አተሙ ኒውትራል ከሆነ ብቻ ነው ማለት ነው። So, atomic number which is equal to number of proton which is equal to number of electron if the atom is electrically neutral. But if the atom is not electrically neutral, atomic number that which is equal to number of proton but which may not be equal to the number of electron. Next, mass number which is represented by capital A is the sum of the number of proton and number of neutron in the nucleus of an atom. ማስ ነምበር ማለት ደግሞ በካፒታል ኤ የሚወከል ሲሆን የፕሮቶን እና የኒውትሮን ድምር ውጤት ነው። Except for the most common form of hydrogen which has one proton and no neutron, all atomic nuclei contains both proton and neutron. እንግዲህ ከሃይድሮጅን በስተቀር ሁሉም አተሞች ፕሮቶንና ኒውትሮንን ይዛሉ ይለናል። ነገር ግን በሃይድሮጅን አተም ጊዜ ኒውትሮን የለም።
ስለዚህ all atomic nuclei contain both proton and neutron except what? Hydrogen. So mass number A, which is equals to number of proton plus number of neutron, which is equals to atomic number plus number of neutron, because atomic number and number of proton are equal. እንግዲህ atomic number ማለት number of proton ነው ብለናል። ስለዚህ atomic number ማለት እንግዲህ mass number ማለት A የፕሮቶን እና የኒውትሮን ድምር ወይም የአቶሚክ ነምበር እና የነምበር ኦፍ ኒውትሮን ድምር ውጤት ነው ማለት ነው። So the mass and atomic number of a given atom are often specified using the notation XAZ. በዚህ ኖቴሽን ሪፕሬዘንት ልናደርገው እንችላለን ማለት ነው አንድ አተም where capital X is the symbol of the element and capital A with a red color is the mass number and capital Z with a blue color represent the atomic number. ስለዚህ እዚህ ጋር ካፒታል A represent የሚያደርገው ማስ ነምበር ነው። ካፒታል Z ደግሞ አቶሚክ ነምበር ነው represent ያደርጋል። where X ደግሞ symbol of the element ነው። ለምሳሌ እዚህ ጋር ካርበንን ተመልከቱ። ካርበን 12 6 ይላል። እዚህ ጋር 12 ማለት እንግዲህ በኤ ትክክል የተቀመጠች ናት የኤ ዋጋ ነች ማለት ነው። 6 ደግሞ የዜድ ዋጋ ነች ማለት ነው። ሲ ደግሞ በኤክስ ቦታ የተተካች ነች። ሶ ማስ ነምበር 12 ነው እንላለን። ምክንያቱም ኤ ማስ ነምበር ነው ተብለናል በኤ ትክክል ስለተቀመጠች 12። አቶሚክ ነምበር ደግሞ 6 ነው። ዜድ አቶሚክ ነምበር ነው ተብሏል ስለዚህ 6 ነው ማለት ነው። and C is the symbol of the carbon. ሲ ደግሞ በኤክስ ቦታ ነው የተቀመጠች ስለዚህ ኤክስ ምንድነው ሲምቦል ኦፍ ዘ ኤሌመንት ነው ስለዚህ ሲምቦል ኦፍ ካርበን ነው እንላለን ማለት ነው። ሰው ማስ ነምበር እና አቶሚክ ነምበር በዚያው ዋይ ሪፕሬዘንት ሊደረግ ይችላል ማለት ነው። ሌላኛው ፖይንታችን ደግሞ determination of the electrons, proton and neutrons. Proton is equal to the atomic number of an atom. Number of proton is equal to atomic number Z. ፕሮቶን ማለት እንግዲህ ከአቶሚክ ነምበር ጋር እኩል ነው። የፕሮቶን ነምበር ከአቶሚክ ነምበር Z ጋር እኩል ነው ይለናል። ኤሌክትሮን ማለት the atom is neutral, therefore the number of electron is equal to the number of proton. አንድ አተም እንግዲህ ኒውትራል ከሆነ ምንም አይነት ቻርጅ ካልተቀበለ ወይም ካልሰጠ ማለት ነው ኒውትራል ማለት number of electron ከነምበር ኦፍ ፕሮቶኑ ጋር እኩል ነው ይለናል። number of electron which is equal to atomic number Z which is equal to number of proton. ይህ ሊሆን የሚችለው አተሙ ኒውትራል ከሆነ ብቻ ነው። ካልሆነ ግን number of electron ከአቶሚክ ነምበር ጋር እኩል ሊሆን አይችልም ወይም number of electron ከፕሮቶን ነምበር ጋር እኩል ሊሆን አይችልም ማለት ነው። the number of neutron in an atom is equal to the difference between the mass number and the atomic number or proton number. ከዚህ ቀደም ላይ እንዳየነው እንግዲህ ማስ ነምበር ማለት የፕሮቶን እና የኒውትሮን ድምር ውጤት ነው ብለናል። ስለዚህ number of neutron ማለት ማስ ነምበር A minus number of proton ነው ማለት ነው። ስለዚህ እንደዚህ አድርገን ዲተርማይን ማድረግ እንችላለን ማለት ነው እነዚህ ሶስት ሰብ አቶሚክ ፓርቲክሎች። ኦኬ ስለዚህ እዚህ ጋር ኤክሰርሳይሶች አሉ። ለምሳሌ ፓርቲክል አለ፣ ሎኬሽን፣ አቶሚክ ማስ፣ ሪላቲቭ ማስ፣ ሪላቲቭ ቻርጅ ይህን ቴብል ሙሉት ይላል። ይህ ቴብል ላይ ያለውን ነው አምጥቶ ያስቀመጠው። እዚህ ጋር ደግሞ the nucleus consists of 9 proton and 10 neutron. Determine the element by referring periodic table. periodic tableን በማየት ኤሌመንቱን ዲተርማይን አድርጉት ይላል። and mass numberውን ዲተርማይን አድርጉት ይላል። ሶስተኛ ደግሞ how many neutron, proton and electron are there in an atom of the element N147 የናይትሮጅን ነው። ስለዚህ ምን ያክል ፕሮቶኖች አሉት ምን ያክል ኒውትሮን እና ኤሌክትሮን አሉት ይለናል። እሱንም መስራት ያስፈልጋል ማለት ነው። ስለዚህ በጣም ቀላል ነው። ምናልባት ፔሪዮዲክ ቴብል መጽሐፉ ላይ ከሌለ ፔሪዮዲክ ቴብል ያለበት ቦታ ላይ ማየት ትችላላችሁ ማለት ነው አጠቃላይ ስለ ኤሌመንቶች። ስለዚህ የመጀመሪያው ቶፒካችን ይህን ይመስል ነበር ማለት ነው። ማለቴ ሁለተኛው ቶፒክ ማለቴ ነው። አሁን ሶስተኛው ቶፒክ ላይ ደርሰናል ሞለኪውልስ።
እንግዲህ ስታውን ስናይ የነበረው ኢንሳይድ ዘ አተም በሚል ቶፒክ ዙሪያ ነበር ስናወራ የነበረው። ከዛ በፊት ደግሞ ኢርሊ አሳምፕሽን አባውት ማተር፣ ስለ ማተር በድሮ ጊዜ ምን ይታሰብ ነበር እና አርስቶትል ምን ይሉ ነበር እና ዴሞክራትስ ምን ይሉ ነበር ስንል ነበር የቆየ ነው። ከዛ ስለ አተም ስናወራ ቆየን፣ ስለ ሰብ አቶሚክ ፓርቲክሎች ስናወራ ቆየን። አሁን ደግሞ ስለ ሞለኪውሎች እናወራለን ማለት ነው። ስለዚህ ሞለኪውልም ልክ እንደ ሌሎች ሁላ ራሱን የቻለ ኦብጀክቲቭ አለው። ሞለኪውልን እንድንማማርበት የፈለግንበት ዓላማ አለው፣ የራሱን የቻለ ዓላማ። so at the end of this section ያ ማለት after completing molecules ምን ማወቅ ያስፈልጋል? የመጀመሪያው define molecule, then give examples of monoatomic, diatomic and polyatomic molecule እያለ ይቀጥላል ማለት ነው። so molecules of elements. A molecule of an element consists of only one type of an element. እንግዲህ molecule of an element ስንል አንድ አይነት ኤሌመንት ብቻ የያዘ እንደማለት ነው። Molecules of element can be classified as monoatomic, diatomic or polyatomic ብለን ሪፕሬዘንት ልናደርግ ወይም ልንከፋፍለው እንችላለን ማለት ነው። ስለዚህ molecule of an element ምንድነው ብለናል? አንድ አይነት ኤሌመንት ብቻ የያዘ። አንድ አይነት ኤሌመንት ብቻ የያዘ ደግሞ በሶስት ልንከፍለው እንችላለን፣ ሞኖአቶሚክ፣ ዲያቶሚክ እና ፖሊአቶሚክ። ሞኖአቶሚክ ማለት ምን ማለት ነው? ዲያቶሚክ ማለትስ ፖሊአቶሚክ ማለትስ ምን ማለት ነው? እስኪ እያንዳንዱን እንይ። የመጀመሪያው ሞኖአቶሚክ ሞለኪውል። ሞኖአቶሚክ ሞለኪውልስ አር ሞለኪውልስ that contain one atoms of the element። እንግዲህ የአንድን ኤሌመንት አንድ አተም ብቻ የያዘ ከሆነ that molecule is said to be monoatomic molecule ይባላል። ለምሳሌ እዚህ ጋር ሂሊየም አለ፣ ኔን አለ፣ አርገን፣ ክሪፕተን፣ ዜኔን አለ፣ ራንደን አለ። እነዚህ ሞኖአቶሚክ ሞለኪውልስ ይባላሉ። ወይም በሌላ አጠራር እዚህ ላይ የተዘረዘሩ በሙሉ 1 2 3 4 5 6 እነዚህ ኤሌመንቶች ኖብል ጋዝ ይባላሉ። ኖብል ጋዝ ማለት እንግዲህ ኤሌክትሪካሊ ፓሲቭ ይሆኑ ምንም አይነት ሪአክሽን ሊፈጽሙ የማይችሉ ኤሌመንቶች ናቸው። ምክንያቱም ኤሌክትሮን መስጠት የማይፈልጉም መቀበልም አይችሉም፣ ሙሉ ናቸው በቃ። ስለዚህ እነዚህ ከምን ይመደባሉ? ከሞኖ አቶሚክ ሞለኪውል እንመድባቸዋለን ማለት ነው። ዲያቶሚክ ምንላቸው ደግሞ ዲያቶሚክ ሞለኪውልስ አር ሞለኪውልስ that contain two atoms of the element። የአንድን ኤሌመንት ሁለት አተም ከያዘ ያ ሞለኪውል ዲያቶሚክ ሞለኪውል ይባላል። ለምሳሌ ኦክሲጅን እንደምታዩት ሁለት ኦክሲጅን አተሞች አሉን። ሃይድሮጅን ሁለት ሃይድሮጅን አተም አለን። ፍሎሪን ሁለት ፍሎሪን ሞለኪውሎች አሉን። ክሎሪን ሁለት ክሎሪን ሞለኪውል፣ አዮዲን ደግሞ ሁለት አዮዲን ሞለኪውሎች አሉ ማለት ነው። ስለዚህ እነዚህ ዲያቶሚክ ሞለኪውል ይባላሉ ማለት ነው። ለምሳሌ እዚህ ላይ ሞኖአቶሚክ ጋዝ እኔንን ማየት ትችላላችሁ። እኔን እዚህ ጋር የገለጽ ነው ማለት ነው እኔን። ስለዚህ ልክ እንደዚህ ነው የተቀመጠው። ዲያቶሚክ ጋዝ ሌላ ደግሞ ሃይድሮጅን ብታዩ ፔር ሆኖ የተቀመጡ። ለምሳሌ እዚህ ላይ ሃይድሮጅን ጋዝ ኢምፔር ነው የተቀመጡት። ያ ማለት ሁለት ሃይድሮጅን አተሞች አሉ ማለት ነው። እዚህ ጋር ሁለት ሃይድሮጅን አተም፣ ሁለት ሃይድሮጅን አተም፣ ሁለት ሃይድሮጅን፣ ሁሎችም ሁለት ናቸው እንደምታዩቸው። እዚህ ጋር ግን አንዳንድ ናቸው ማለት ነው። so diagrammatic representation of neon and hydrogen ነው እንግዲህ የሁለቱ። ሶስተኛው ታይፕ ኦፍ ሞለኪውል ደግሞ ፖሊአቶሚክ ሞለኪውል ነው። ፖሊአቶሚክ molecules are molecules that contain three atoms of the element። እንግዲህ three atoms of the element ብቻ ሳይሆን more than three atoms of the element በሚል ይስተካከል። ለምሳሌ እዚህ ጋር ኦዞን አለ። ኦዞን ማለት O3 ነው። 3 ኦክሲጅን ይዟል። 3 ኦክሲጅን። እዚህ ጋር ደግሞ ፎስፈረስ አለን። 4 ፎስፈረስ እንያዘው። ስለዚህ የፎስፈረስ ሞለኪውል እንደምታዩት 4 ፎስፈረሶች በአንድ ላይ። ሰልፈር ደግሞ የምታዩት S8 ነው። 8 ሰልፈር አተሞች ነው በአንድ ላይ። ስለዚህ እዚህ ጋር ያለውን ዲፊኒሽን ምን ብላችሁ አስተካክሉት? ፖሊአቶሚክ molecules are molecules that contain more than three atoms of the element። ምክንያቱም እዚህ ላይ 3 atoms ብቻ ካልነው እንደምታዩት ፎስፈረስ 4 ይዟል፣ ሰልፈር 8 ይዟል። ስለዚህ more than 3 ማለት መቻል አለብን ፖሊአቶሚክ ለማለት። ፖሊ ማለት ብዙ ማለት ነው፣ ከ3 እና ከዛ በላይ ማለት ነው። ዳይ ስንል ዲያቶሚክ፣ ዳይ ማለት 2 ነው። ሞኖአቶሚክ ስልን ሞኖ ማለት አንድ ማለት ነው።
ስለዚህ በዛ ቋንቋ ተረዱት። ሞኖ አንድ ነው፣ ዳይ ሁለት ነው፣ ፖሊ ደግሞ ባለ ብዙ ማለት ነው። ስለዚህ molecules of an element የሚለውን በዚህ way ተረዱት። ኔክስት molecules of compound እንግዲህ molecules of element አይተናል። molecules of compound ደግሞ ምን ይመስላል? A molecules of a compound always consists two or more atoms of different elements combined chemically. molecules of compound ምን ማለት ነው? ሁለትና ከዛ በላይ የሆኑ አተሞችን ይዟል። እነዚህ አተሞች እንግዲህ ከተለያየ ኤሌመንት ነው ኬሚካሊ ኮምባይንድ ሆነው የተገኙት። ለምሳሌ ዋተር ሞለኪውልን መውሰድ ትችላላችሁ። H2O የሃይድሮጅን እና የኦክሲጅን ሞለኪውል ነው በአንድ ላይ። አሞኒያ የናይትሮጅን እና ሃይድሮጅን ሞለኪውል ኬሚካሊ ኮምባይንድ ሆነው የፈጠሩት ነው። ካርቦን ዳይኦክሳይድ የካርቦን እና የኦክሲጅን ሞለኪውል አንድ ላይ ሆነው ኬሚካሊ ኮምባይንድ አድርገው የፈጠሩት ነው። It is here some example of the molecule of compounds ይለናል። ስለዚህ ስንት አይነት ሞለኪውሎችን አይተናል? ሁለት አይነት molecules of element and molecules of compound. molecule of element ሶስት ሊሆኑ ይችላሉ። ሞኖአቶሚክ፣ ዲአቶሚክ፣ ፖሎአቶሚክ። ኦኬ ስለዚህ በዛው መረዳት ያስፈልጋል ማለት ነው ጋይስ። ሰው እንግዲህ አጠቃላይ ይሄን ይመስላል ማለት ነው ዩኒቱ። ይሄ ዩኒት እጅግ በጣም አጭር የሚባል ዩኒት ነው። በዛ አጭር ደቂቃ ለመጨረስ ችለናል ማለት ነው። እዚህ ጋር እንግዲህ ኬተርሞች አሉ። አተም፣ አቶሚክ፣ ኒውክለስ፣ atomic number, continuous theory, diatomic molecule, discreteness theory, electron ሁሎችም ያየናቸው ናቸው። ኤሌክትሮን ሻል፣ ማስ ነምበር፣ ሞለኪውል፣ ሞኖአቶሚክ ሞለኪውል፣ ኒውትሮን፣ ፖሊአቶሚክ ሞለኪውል እና ፕሮቶን። ስለዚህ እዚህ ጋር ያልዳሰስነው ፖይንት የለም። ሁሎችንም ተርሞች አይተናል። ለምሳሌ ዲስክሬትነስ ቲዮሪ እና ኮንቲኒየስ ቲዮሪ፣ ኮንቲኒየስ የዴሞክራተስ ነው፣ ዲስክሬትነስ ደግሞ የአሪስቶትል ቲዮሪ እንደሆነ አይተናል። ሌሎችም በሙሉ ያየናቸው ፖይንቶች ናቸው ማለት ነው። ስለዚህ እዚህ ጋር ሳማሪ አለን። ሳማሪውን ማየት ትችላላችሁ ማለት ነው። በቀጣይ እዚህ ኤክሰርሳይሶችም አሉ። ፋይናል ወይም ሪቪው ኤክሰርሳይዝ የሚባሉት ኤክሰርሳይሶችን የምንሰራበት ጊዜ ይኖራል። እሱን ሁሎችንም ኤክሰርሳይሶች ባንድ ላይ የምንሰራ ነው የሚሆነው። በቀጣይ ክላስ የምንገናኘው እንግዲህ ክላሲፊኬሽን ኦፍ ኮምፓውንድስ በሚል ቶፒክ ወይም ባጭሩ ዩኒት 3 ላይ የምንገናኝ ይሆናል ማለት ነው። እስከዛው ድረስ መልካም ሁሉ ተመኘው። ከዛ በፊት አሁንም ለቻናሉ አዲስ ከሆናችሁ ላይክ ማድረጋችሁን፣ ሰብስክራይብ ማድረጋችሁን እንዲሁም በየጊዜው መለቅላችሁን ጠቃሚ ቪዲዮዎች ደግሞ ወደ እናንተ እንዲመጡላችሁ የዶል ምልክቷን መጫናችሁን እንዳትረሱ። በሚቀጥለው ጊዜ እስከምንገናኝ ድረስ መልካም ሁሉ ተመኘውላችሁ። ባይ ባይ።